ነገስ ከስድስት እዛ እንትኑ መብራት ኃይሉ ባትመጣ ስጋ ቤቱ እኔ እንጣላለን። እመጣለሁ እሸቱ ጋር ቤቱን ባላቆ አታሞኝ። እሺ ንገሪያት። አሁን አገናኝ አገናኝ እሷን ምትለፈልፊ አትለፍልፋት በይ እንድትመጪ በቃ እኔ ደውላለሁ ነገ ጧት። ሰላም አይትና አንቺ ደምቆሮ ባላገር ባላገር ባላገርስ እንዳንቺ አለ እቷ ነሽ አንቺ። ለማንኛውም አታታይኝሽ አታታይኝ ነገ ጧት እመጣለሁ። ደፍቼ ነው የምጥላት እራሷ።